በደላችንን የተውክልን በመስቀል ተሰቅለ ራቆትከ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ብራኬው ይድረሰኝ። የግጥሜ ርዕስ አው እመቤቴ ነሽ ይላል። አው እመቤቴ ነሽ፣ ምን ነው ዛሬ ሊቁ ቅዱስ ያሬድን በሆንኩ፣ ኤፍሬምንም በተካው ሕርያቆስን በመሰልኩ፣ ገብርኤልን በሆንኩኝ ሰላም ለኪን በዘመርኩ፣ ንኢ ንኢ ባልኩሽ ቁሜ አባ ጊዮርጊስን ተክቼ፣ ሰቆቃሽንም በጻፍኩ ጽጌ ድንግልን ሰምቼ፣ አንድም በራእይ ሆኖ ወይንም ሌሊት በህልሜ፣ ከፊትሽ ላይ ሰግጄ እመቤቴ ባልኩሽ ቆሜ። አዎ እመቤቴ ነሽ፣ አባ ጊዮርጊስን አልሁን የያሬድም ይቅርብኝ፣ አባ ጽጌ ድንግልንም አልሁን ኤፍሬምንም አታሳየኝ፣ ሕርያቆስን ሆኜ ባልቀኝም ቅዳሴ፣ እመቤቴ ልበልሽ በምችለው በራሴ። አዎ እመቤቴ ነሽ፣ ንግሥት አለሽ ዳዊት ቀድሞ፣ ሙሽራ አለሽ ልጁ ቆሞ፣ የተነበየልሽ ነቢዩ በትንቢት እንቅልፍ አልሞ፣ የታደሰብሽ ስምዖን የበኩር ልጅሽን ስሞ፣ እንግልም እናትም ሆነሽ የረቀቀብሽ ሚስጥሩ፣ ሰማይ መሬትን ሆነሽ የልዑል አምላክ ሀገሩ፣ አሁን ምንድነው ነውሩ ስለ ቅድስናሽ መንገሩ፣ ስለ ማርያም ማውራቱ ስለ ጽዮን ማስተማሩ። አዎ እመቤቴ ነሽ፣ ድምፅሽን የሰማሁት ከእናቴ ማህፀን ስወጣ፣ ሐኪም ቤት ሳይኖር ቀድሞ አምቡላንስም ሳይመጣ፣ እኔን ለመውለድ በምጥ ስትጨናነቅ እናቴ፣ ጎረቤቶቹ ቁመው ይሉ ነበር እመቤቴ እመቤቴ። የሰማሁትን ቀድሜ እኔም እላለሁ እንደ እናቴ፣ ይህንን ታላቅ ስም እንቁ የሚባለውን እመቤቴ። አዎ እመቤቴ ነሽ፣ አቅሙ ኑሮኝ ባልደርስም አዲስ ቅኔና ዜማ፣ ባልሰማቸውም ምስጋናሽን መላእክቱንም ከራማ፣ የደረሱትን አባቶቼን የሚገባውን ካንጀቴ፣ ሳሊለነ ልበልሽ ፍቀጅልኝ እመቤቴ። ሳሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የአይነ ስውር መሪ? ንግሥት አለሽ ዳዊት ቀድሞ፣ ሙሽራ አለሽ ልጁ ቆሞ፣ እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ይቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። አዎ እመቤቴ ነሽ፣ የሕይወቴ ትርጉም የነፍሴ ዋስትና፣ የመኖሬ ቀመር የልቤ ልቦና፣ የማጨክኝብኝ ድንግል የኔ እመቤት፣ የትናንቱን ጊዜ የማስታውስበት ልቤን መልሽልኝ ከተወሰደበት። አዎ እመቤቴ ነሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። እህታችን ቃለ ሕይወት ያሰማልን፣ እግዚአብሔር ፍጥረ ሞገስ ጠብቅልን፣ እግዚአብሔር ያክብርልን። በእውነት ልዩ የሆነ እመቤታችንን የሚያወድስ ልዩ ስነ ግጥም አቅርባልናለች። እግዚአብሔር ያክብርልን። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ዛሬ የደቂቀ ሰማዕት ሰንበት ትምህርት ቤትን የምስረታ 8ኛ ዓመት የምስረታ በዓል እያከበርን ነው። በእውነት ደስ የሚለው ደግሞ ዛሬ የሰሜን አሜሪካ ሰንበት ትምህርት ቤት አንድነት ጉባኤ የሚከበርበት እየተከበረ ባለበት ዕለት ዛሬ እኛም የአጥቢያችንን ሰንበት ትምህርት ቤት እያከበርን በመገኘታችን ልዩ ያደርግልናል። አርብ ዕለት፣ ቅዳሜ ዕለት እና ዛሬ ሶስተኛ ቀኑን የሚያከብረው ናሱ ትልቅ ጉባኤ አዘጋጅቶ እየጠበቀ ነው። እኛም እንግዲህ በአቅማችን ይህን የመሰለ ጉባኤ አዘጋጅተን እግዚአብሔር ረድቶን ለዚህ ዕለት አድርሶናል። ወደ ቀጣይ መርሐ ግብር ስንሄድ አሁንም በተጋባዥ ዘማሪ በዲያቆን አዲስ ጌታቸው አንድ ዝማሬ ይቀርብልንና ወደ ቀጣዩ መርሐ ግብር እንሄዳለን። ዲያቆን አዲስ መስመር ላይ ነህ? አለሁኝ። እሺ፣ ተዘጋጀበትን መዝሙር ልታቀርብልን እግዚአብሔር ስም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብር መልአከ ምሕረት ይፍቱኝ ይባርኩኝ። ክብራን አባቶቼ ወንድሞቼ እንዲሁም በዚህ ሰንበት ትምህርት የምታገለግሉ ልጆች ወንድሞቼ ሁላችሁ እንኳን ለሰንበት ትምህርታችሁ አመታዊ በዓል በሰላም አደረሳችሁ አደረሰን። አሜን። እንደዘመር የተጋበዝኩት የሰንበት ትምህርት መዝሙር ስለሆነ ሰንበት ትምህርትን የተመለከተ አንድ ዝማሬ ዘምራለሁ። እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት አሳድጋኛለች በማር በወተት እቅፍ ድግፍ አርጋ እንደ እናት አባት በሊቀ ሰማዕታት ምልጃና ጸሎት ይኸው ደርሻለሁ ለዛሬ ዋለት እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት ምስጢረ ሥላሴ የእምነቴን መሰረት ከአባቶች ተምሬ የተረዳሁባት ምግባር ከሃይማኖት ያስተባበርኩባት የእውቀት ገበያ ደቂቀ ሰማዕት ናት። እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበ የዓለሙ ሞገድ ሲበዛ ፈተና እስከ መጨረሻው በእምነት እንድንጸና ሊቀ ሰማዕታት በምልጃ ቶሎና እኛ ሥጋውያን ደካሞች ነንና እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት በመስቀል ባርከን ቅዱስ አባታችን ጸጋ ይደርብን በእኛ በሁላችን ማህበራችንን ጠብቅ ለዘላለም ልጆችህን ኑር በፍቅር በሰላም እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት አሳድጋኛለች በማር በወተት እቅፍ ድግፍ አርጋ እንደ እናት አባት በድንግል ማርያም ምልጃና ጸሎት ይኸው ደርሻለሁ ለዛሬው ዓለት እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት ሰንበት ትምህርት ቤቴን አምላኪ ጠብቃት እውቀት ጥበብ የምገበይባት እውቀት ጥበብ የምገበይባት እውቀት ጥበብ የ
የምገበይባት ሰንበት ትምህርት ቤቴን አምላክ ይጠብቃት እውቀት ጥበብ የምገበይባት ማራችሁን ይቀበላል Mm-hmm.